ሰላም እንዴት ናችሁ? ዛሬ ርሱ ላይ እንዳያችሁት ከሎሚ ጋር በተገናኘ የሎሚን የጤና ገጸ በረከቶች እናማን ናቸው የሚለውን ሁሉንም ባይሆን በአብዛኛው ተቀለል አድርጌ ለማቅረብ ሞክራለሁ። ከዛ በፊት ግን ሎሚ በራሱ ምንድነው የሚለውን ትንሽዬ መረጃ ቀብያችሁ አልፋለሁ። እንግዲህ እንደሚታወቀው ሎሚ የፍራፍሬ አይነት ነው። እንግዲህ በዋናነት ግን በውስጡ ካልሲየም፣ ፖታሲየም፣ ቫይታሚን ሲ እና እንደ ፔክቲን ፋይበር የሚባሉ ማዕድናትን በውስጡ ያዘ በጣም ለሰውነታችን ወይም ለጤናችን በጣም ጠቃሚ የሆነ የፍራፍሬ አይነት ነው። ስለዚህ ይሄንን ትንሽ እንደ መረጃ ያህል ላቀብላችሁ ብዬ ነው። ስለዚህ ቀጥታ መንገባው የሎሚ ጥቅሞች ነው። እንግዲህ ሎሚ በዋናነት ከሚሰጣቸው ጥቅሞች ውስጥ መካከል አንዱ ለጉንፋን በሽታ ነው። ጉንፋንን ብቻ ሳይሆን ጉንፋንና ከጉንፋን ጋር ተመሳሳይነት ያላቸውን በሽታዎች እንዲ በሻይ መልክም ሊሆን ይችላል፣ ከለብ ካለ ውሃ ጋር በመጠጣት ሊሆን ይችላል ራሳችንን ማስታገስ እንችላለን ማለት ነው። ሌላ የምናየው የሎሚ ጥቅም ለአይናችን ጤንነት ነው። እንግዲህ ሎሚ ከሚሰጣቸው ጥቅም ዋና ከሚባሉት ውስጥ አንዱ ደግሞ ይሄ ነው። ሎሚ እንግዲህ ለአይናችን ጤንነት እንዲጠበቅ በተጨማሪም ደግሞ የተሻለ እይታ ወይም ይሄ ከሳይት ጋር የተገናኘ ችግር እንዳይኖርብን ያግዛል ማለት ነው። ስለዚህ ዋና ከሚባሉት ጥቅሞቹ መሃል እነዚህ ናቸው። ሌላ ደግሞ የምናየው ከመገጣጠሚያ ጋር በተገናኘ እዛ መገጣጠሚያ አካባቢ ያሉ ፔኖችን ለማሳከም ወይም ደግሞ ለማከም ወይም ለማስታገስ ይረዳል። በእንግሊዘኛ ይሄ አንቲ ኢንፍላማቶሪ የሚባል ባህሪ ያለው ሎሚ በተፈጥሮ ወይም ደግሞ ጸረ ብግነት ቀጥታ አማርኛ ትርጉሙ በዚህ ባህሪው ምክንያት በተለይ እዛ ጆይንት ላይ ያሉ አጥንቶች ላይ የሚከሰትን ህመም በጣም ለማስታገስ ይጠቅማል ማለት ነው። ስለዚህ ለመገጣጠሚያ ህመሞች ፍቱን መድኃኒት ነው ማለት ነው። ከዛ ጋር በተገናኘ ማለት ነው ሌላ የምናየው የሎሚ ጥቅም በሽታ የመከላከል አቅማችን ወይም ደግሞ በእንግሊዘኛ ኢሚዩን ሲስተም የሚለውን ያዳብራል። እንዴት አድርጎ ያዳብራል? ይሄ በዋነኛ ሎሚን ብቻ ሳይሆን ሲትሮን የሚባሉ ተጠቅላላ ከሎሚ ብርቱካን እነዚህን ጨምሮ በቫይታሚን ሲ ምንጭነታቸው በጣም ከሚታወቁ ፍራፍሬዎች መካከል ናቸው። ስለዚህ ሎሚ ቫይታሚን ሲ በውስጡ እንዲህ በከፍተኛ ደረጃ ስለያዘ እኛ ይሄንን በተመገብን ቁጥር የመከላከል በሽታ የመከላከል አቅማችን ወይም ኢሚዩን ሲስተማችንን በጣም የጎለበታ እንዲሆን ያደርግልናል ማለት ነው። ሌላ የምናየው የሎሚ ጥቅም አከርካሪ ወይም ደግሞ በእንግሊዘኛ ቀጥታ ትርጉሙ ስፓይናል ኮርድ ስፓይናችን አካባቢ ያለን ጤንነት ይንከባከብልናል ማለት ነው። በሎሚ ውስጥ የምናገኘው ይሄ ፔክቲን ፋይበር መጀመሪያ ላይ ጠቅሼው ነበር። ይሄ ፔክቲን ፋይበር የሚባለው የፋይበር አይነት ለአከርካሪ ጤንነት በጣም ጠቃሚ ነው። ሎሚ ደግሞ ጀነራሊ እንደማንኛውም የፍራፍሬ አይነቶች ካሉት ጥቅሞች መካከል ጸረ ባክቴሪያም ነው። ስለዚህ አንቲባክቴሪያ እንደ አንቲባክቴሪያልነትም ያገለግላል ማለት ነው። ሌላ የምናየው የሎሚ ጥቅም ምንድን ነው? ፒኤች ቫልዩ ወይም የሚባለውን በእንግሊዝኛ ወይም ደግሞ የፒኤች መጠንን ለማስተካከል የአሲዲቲን ወይም ቤዝ የሚባለውን በጣም የገነነ ቤዝ ወይም አሲድ እንዳንሆን መሀል ላይ እንደምታዩት እዚህ ጋር 7 ቁጥር ላይ እንዳለው ኒውትራላይዝ ለማድረግ በጣም ይጠቅማል ማለት ነው ሎሚ። ስለዚህ ፒኤች መጠናችን ሰውነታችን ውስጥ ያለውን በጣም አሲድ እንዳይሆን ወይም በጣም ቤዝ እንዳይሆን ባላንስ ለማድረግ ይጠቅመናል ማለት ነው። ሌላ የምናየው የሎሚ ጥቅም አላስፈላጊ ነገሮችን ከሰውነታችን ያስወግዳል። ይሄን ከምናስወግድበት መንገዶች መካከል አንደኛው ለብ ካለ ውሃ ጋር የሎሚ ጭማቂን በተለይ ጧት ጧት ላይ ብንጠጣ ሌላ ተያያዥ ችግር ከሌለብን በሎሚ ምክንያት የሚመጡ የጨጓራችን እና ማያመን ከሆነ እንዲህ ብንጠቀም ሰውነታችን ውስጥ ያሉ አላስፈላጊ የሆኑ ንጥረ ነገሮችን እንዲወገዱ በጣም ያግዘናል ማለት ነው። ሌላ የምናየው የሎሚ ጥቅም ይሄ የዳይጀስቲቭ ሲስተም ጋር ወይም የምግብ መፈጨት ሂደት ጋር በተገናኘ ያለው ጥቅም ነው። እንግዲህ የምግብ መፈጨት ሂደትን በጣም በማፋጠን ከሚታወቁ ነገሮች መካከል አንዱ ሎሚ ነው ማለት ነው። ስለዚህ ይሄ በዋና ከሚባሉ ጥቅሞች ውስጥ አንዱ ነው ማለት ነው። ሌላ የምናየው የሎሚ ጥቅም እንደ ጥቅምም ሳይሆን በውስጡ ቅድም መግቢያ ላይ ጠቅሼው ነበር በተለያዩ ማዕድናት የበለጸገ ነው። ስለዚህ እነዚህ ማዕድናትን ደግሞ እንደየ አይነታቸው የተለያየ ጥቅም ይሰጡናል። ስለዚህ ካልሲየም፣ ፖታሲየም፣ ፎስፈረስ፣ ማግኔዚየም እነዚህን ሁሉ ይዟል። በተጨማሪም ቅድም የጠቀስኳቸውን ፋይበሩንም ይዞ ይገኛል። ስለዚህ በጣም በማዕድን የበለጸገ ስለሆነ በጣም ጠቃሚ ከሚባሉ ፍራፍሬዎች መካከል አንዱ ነው ማለት ነው። ሌላ የሎሚ ገጸ በረከት የሚባለው ምንድነው? ይሄ ኢንፌክሽንን ወይም ደግሞ የቆሰለን ቦታ ለማቆም ወይም ደግሞ እንዳይባባስብን
ይረዳናል ማለት ነው። ይሄ እዚህ ጋር እንደጻፍኩት በሰውነታችን ኢንፌክሽን እንዲከሰት የሚያደርገውን በተለይ ፓቶጄኒክ የሚባል የባክቴሪ አይነት አለ። እሱን የሱን እድገት በመግታት ሰውነታችን በጣም ወደ ተጋነነ የኢንፌክሽን ችግር ውስጥ እንዳይገባ ያደርጋል ማለት ነው። ስለዚህ በጣም ይጠቅማል ማለት ነው። በአማርኛ ቀጥታ ቁስልን ለማከምም ያግዘናል ማለት ነው። ሌላ ለጉበትና ለልብ በጣም አገልግሎት ይሰጣል። በጣም ትልቅ ጥቅም የሚሰጠው ለጉበትና ለልብ ነው። በተለይ ጉበታችን ውስጥ ኦክሲጅንና የካልሲየምን መጠን የተመጣጠነ እንዲሆን ያደርጋል። ቅድም pH value ያልኩት ተቀስቁት ይሄንን ነው። ወደ ኒውትራላይዝ ያደርግልናል ማለት ነው። ሌላ ደግሞ ከልብ ህመም ጋር በተገናኘ የልብ ህመም ጋር የተገናኘ ችግር ያለበት ሰው እንደ ማስታገሻ የሎሚ ጭማቂን መውሰድ ይችላል ማለት ነው። ሌላ የምናየው ለውጫዊ አካላችን ለቆዳችን ለቆዳ ውበት ወዛማ እንዲሆን ቆዳችን ይሄ ግርጥት ማለትን ያስወግድልናል ማለት ነው። ስለዚህ ለቆዳችንም በጣም ጠቃሚ ነው ማለት ነው ሎሚ። ሌላ የምናየው የሎሚ ጥቅም ከአእምሮና ነርቭ ጋር በተገናኘ ነው። ስለዚህ ሎሚ በውስጡ የምናገኘው ይሄ ፖታሲየም ቅድም ጠቅሼዋለሁ የፖታሲየም መጠን አእምሯችንና የነርቭስ ሲስተማችን ወይም ከነርቭ ጋር የተገናኙ የትኛውም አይነት አገልግሎቶችን ለማገዝ በጣም በጣም ጥቅም ይሰጣል ማለት ነው። ስለዚህ በዋናው እና ብዬ አሰብኳቸው ነው ለዛሬ ጄላችሁ የቀረብኩት ከሎሚ ጋር የተገናኘ። አይ ቲንክ በጣም ብዙ ነገር ታገኙበታላችሁ ብዬ ተስፋ አደርጋለሁ። እንዲ ከጤና ጋር የተገናኙ መረጃዎችን በተቻለኛ አቅም አስፈልጋ የሚባለውን መረጃ በተለይ ደግሞ ለኛ ላበሾች በሚመች መልኩ ብዙ ጊዜ ሰከንድ ሶርስ ነው የምናገኘው ቀጥታ እንግሊዘኛ ብቻ ስለሆነ ያለው እንዲ በአማርኛ ሪሶርሶችን የሚሰሩ ሰዎችንም ማበረታታት አለባችሁ። ምክንያቱም በጣም የሚጠቅሙ ነገሮችን ሌላም ቻላን ቢሆን የትኛውም ቦታ ላይ ቢሆን በአማርኛ እንደዚህ በቀላሉ ሰው አንደርስታንድ አድርጎ ጥቅም እንዲያገኝበት አድርጎ ማዘጋጀት የሚችልን ሰው ማበረታታት ስላለባችሁ ሌላም ቻናል ላይ ቢሆን ጠቃሚ ነገር ነው ብላችሁ ካሰባችሁት ሼር ማድረጉን ሌሎች ሰዎች እንዲጠቀሙ ማድረጉን አትርሱ። እንግዲህ ይሄንን ቪዲዮ አይ ቲንክ ወዳችሁታል ብዬ አስባለሁ። ሌላ ጊዜ ደግሞ በተለያዩ መረጃዎች በተለያየ ጊዜ ይዤ ለመቅረብ ሞክራለሁ። አይ ቲንክ ለዛሬ ይሄን ያህል ዲስከስ ካደረግን ይበቃናል። በሌላ ቪዲዮ ሌላ ጊዜ እስከምንገናኝ አመሰግናለሁ። ቻው።